በጣሩበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተመታ ከራሱ ህዝብ በጣም ችግር በገጠማቸው ጊዜ ሸሽተው ወደ ኢትዮጵያ ነበር የሄዱት። ኢትዮጵያ በሰላም ለመጣ ሰላም ከሷ ለጠበቀ ሰላም ለሷ ሰጥቶ እንዲሁም ከሷ ሰላም ለከጀለ ሁሌ እጇ ዝርግ ነው። ነገር ግን ኢትዮጵያን በመጥፎ የከጀለ ኢትዮጵያን ለማጥቃት ለመተናኮስ ግን ለመጣ ደግሞ ነብር ናት ፈጽሞ እጅ አትሰጥ። እንደተለመደው ዛሬም እንደምናሳየው የተለያየ ሃይማኖታችን የተለያየ አመለካከቶቻችን ሌላው ቀርቶ የተለያየ አይነት ባንዲራዎቻችን እንኳን ይዘን ነገር ግን በዳር ድንበራችን በሉዓላዊነታችን ለመጣና በራሳችን የውሃ የተፈጥሮ ሀብት ምን እንድናደርግ ሊነግረን ለፈለገ ኃይል ኖ የምንልበት ቀን ነው። ፕሬዝዳንት ሚስተር ትራምፕ you don't tell us what to do with our dam. We know what to do for our country. We know what to do for our benefit. You don't tell us you shouldn't do this or you shouldn't do this. We know what to do because it's our dam. Say it loudly, it's our dam. It's our dam. It's our dam. It's our dam. ይህ የተፈጥሮ የሆነው የራሳችን ሪሶርስን ተጠቅመን በገነባነው ገንዘብ በራሳችን አዋጣን። አሜሪካም የተባበሩት መንግስታትም እንዲሁም የገንዘብ ሚኒስትሮቹም ሁሉ ጀርባቸውን በሰጡን ጊዜ በግብጾቹ ሎቢስተር ምክንያት ኢትዮጵያ በራሷ ጥረት ከእነዛ እንጨት ተሸክመው ከሸጡበት ከመቀነታቸው ላይ ፈተው ይኸው እነሆ ለዚህ ለግድቡ አዋጣለሁ ብለው ካዋጡት ብር ላይ ነው የሰራው። ይህንን ግድብ በዚህ ግድብ ላይ መጣ ባይናችን መጣ። ስለዚህ ፈጽሞ እጅ አንሰጥ። ኢትዮጵያ ቀደም እንዳልኩት እስልምናን ተቀብላለች። ከሱ በፊት የነበሩትን ማንኛውንም የገቡትን ሃይማኖቶች ሁሉ በሰላም ተቀብላለች አስተናግዳለች። አሁንም ታስተናግዳለች። ለመጣ ሁሉ በሯ ክፍት ነው። ነገር ግን በሸር ለፈለጋት ግን ፈጽሞ በሯ ዝግ ነው። ይህንን ልንነግራቸው ይገባል። አባቶቻችን ደማቸውን አጥንታቸውን ሁሉ ነገራቸውን ወንድሞቼ ላይፍ የምትታደሙት ከዋሽንግተን ዲሲ ነው። በአጼ ዮሐንስ ጊዜ በአራተኛው አጼ ዮሐንስ ጊዜ ከሙስሊሙ ከክርስቲያኑ ጋር ሌላው ቀርቶ ጠብ ላይ እንኳን በነበሩበት ጊዜ ግን ግብጾች በእብሪት ተገፋፍተው በ1876 እና በ1875 ኢትዮጵያን ከምንጩ ከውሃው እንያዝ ብለው ያደረጉት ሙከራ ሳይሳካ ቀርቷል። አዋርደው መልሰዋቸዋል። ስለዚህ አሁንም በርቀት በሪሞት ኮንትሮል እንደነ ትራምፕ እና ሌሎችም እኛን ቀኝ ግዛት ውስጥ ለማስገባት ቢሞክሩ እጅ አንሰጥም። ድሮም በመሳሪያም በአካልም መታችሁ እኛን ልትይዙን አልቻላችሁም። You never colonized us. You never colonized us. You will never colonize us with your remotes. No way, no way. So it's our dam. It's our dam. It's our Ethiopia. We defend for our country. Thank you very much. Assalamu alaikum. በጣም እናመሰግናለን። ከዚህ በመቀጠል ደግሞ የአባገዳ ተወካይ ንግግር ያደርጉልናል። ባካችሁን በትዕግስት እናዳም። ኡስታዝ አሰላሙ አለይኩም። ሰላም ጎረና ዋጣሽና ጋዳ ዋጣሽና ለማጣማ ሰላም አለይኩም።
Let me pass a simple message to Trump. Okay? President Trump, the advice that you gave to Egyptian is not fair. We don't expect such silly advice from you. Nobody declared war on Ethiopia. Those who declared war and invaded Ethiopia have been beaten many times from the history. You can learn this from the history of Ethiopia. The simple thing that we can tell you is the Battle of Adwa. Let alone today, before a century, you can read how we defeated colonial warriors who fought in Battle of Adwa. It's simple case. Now, it is time to call upon you to revise your decision and your advice. If Egyptians and all Sudanese are going to implement your advice, then you see who will defeat this war. Yes, sir. We are in a better position. Yes, sir. And we are from the Holy Land. We tell you that we are from the Holy Land of Ethiopia. We are peaceful people. Ethiopia never invaded any country, never declared a war against any country. Those who declared a war on Ethiopia has got their prices. This is what I tell you. This is truth. Just read simple page 123 about Ethiopian war history. This is what I tell you. And it's not simple to declare a war. But what you harvest is that you cannot collect tomorrow. This is what we tell you. The other thing is that I pass a message for all US citizens who are love peace. Please stand with Ethiopia at this historic stage, at this historic time. We Ethiopians need you because Ethiopia and America have a diplomatic relation for more than a century. በዝናቡ ምክንያት እኔም ብዙ ማውራት አልችልም። ለበዲካ ቪዲዮውን እንደምትመለከቱ ብቻ ነው መልእክቱን ተመለከቱ። ዲፕሎማቲክ ታንክ ዩ ሪሌሽን ቢትዊን ኢትዮጵያ ኤንድ አሜሪካ ዊ ኢትዮጵያንስ ኮንሲደር አሜሪካ አወር ጀስት ላይክ አወር ሰከንድ ሆም ኦኬ ኢትዮጵያ ኢዝ ዊ ላቭ ኢትዮጵያ ዊ ላቭ አሜሪካ ቱ ዴርፎር አይ ኮል ዩ አገን ቱ ሪቫይዝ ዮር ዲሲዥን so that Egypt and other downstream countries can take action on Ethiopia. If they do so, let me tell you once and again, all lands, all cities, along with Nile Basin, will be changed to history. No life creature will be alive on the Nile unless we use equal. The only solution that we have is win-win, okay? Not war. Thank you. በጣም እናመሰግናለን። ከዚህ በመቀጠል ደግሞ ያንን ዝናብ ሳያግዳቸው የመጡትን ቀሲስ ደረጀን እንድትናንጋብዛ I'm Sagari de Berstani. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ
የተከበራችሁ አገራችን ኢትዮጵያን ከውስጥ ከልባችሁ የምትወዱ በኢትዮጵያ ህልውና የምታምኑ ዋጋ ለመክፈልም ዝግጁ የሆናችሁ ያገሬ ልጆች እንደምን አረፈዳችሁ እንደምን አላችሁ ኢትዮጵያዊነት ለዘላለም ጸንቶ ይኑር አሜን ለኢትዮጵያ ያላችሁ ልብ ለኢትዮጵያ ያላችሁ ፍላጎት ኢትዮጵያ ልባችሁ ውስጥ እንዳባቶቻችን ሃይማኖት ሆናባችሁ በዚህ አስቸጋሪ አየር ጠባይ በዚህ መገኘታችሁ ለሀገራችሁ ለኢትዮጵያ ምንም ቢመጣ ምንም ቢሆን ዋጋ ለመክፈል ዝግጁ መሆናችሁን የሚያሳይ ስለሆነ ክብር ይግባችሁ ክብር ይግባችሁ ይሄን ካልኩ በኋላ የኔ መልእክት ለፕሬዝዳንት ትራምፕ አይደለም President Trump ይናገር እንጂ ምንም ሊያደርገን እንደማይችል ታሪክ ምስክር ኛ ኢትዮጵያውያን በውጭ ሰዎች በሃያላን ተስኖ ተንበርክከንም አጎብድደንም ተሸማቀንም ተሸንፈንም የማናውቅ ነው እኔ መልእክቴ ለኛ ለራሳችን ነው መልእክቴ ለሀገሬ ልጆች ለኢትዮጵያውያን ነው መልእክት ምንድነው ካላችሁኝ የግል ነገራችንና ብሔራዊ ነገራችንን እንለይ የግል ጉዳያችንንና የሀገራችንን ጉዳይ ለይተን እንየው ለምን አባቶቻችን ህብረት ፈጥረው አንድነት ሆነው ዛሬ እኛ ደረታችንን ነፍተን ነፃ ህዝብ ነን የምንለው ማንነታችንን የሰጡን የውስጥ ችግር ሳይኖርባቸው የግል ጉዳይ ሳይኖርባቸው ቀርተው ሳይሆን የግል ጉዳያቸው ከብሔራዊ ጉዳያቸው በኋላ እንደሚፈጽሙ አምነው የግል ጉዳያቸውን ወደ ውስጣቸው ይዘው ህብረት ፈጥረው አንድ ሆነው ሀገር ሰርተው ለኛ አስረከቡ ክብር ይግባቸው እነሱ የእለት ነገራቸው የግል ጉዳያቸው ጊዜያዊ ነገራቸውን አስበው ብሔራዊ አንድነታቸውን አሳልፈው ቢሰጡ ኖሮ እኛ ዛሬ እኛን ባልሆን ነበር ፕሬዝዳንት ትራምፕ በቀደም ባስተላለፈው መልእክት የኢትዮጵያ መንግስት የኢትዮጵያ እጆች ትላንትም ይሰራሉ ዛሬም ይሰራሉ ብሎ አፉን ሞልቶ መናገር ባልቻለ በተሸማቀቅን ነበር ስለዚህ ወገኖች መጪውን ምርጫ አስበን መጪውን ትውልድ እንዳንጎዳ የነገውን ምርጫ አስበን የነገዋን ኢትዮጵያ እንዳንጎዳ ራሳችንን እንዳናሸማቅቅ እንድንጠነቀቅ ለማሳሰብ እፈልጋለሁ እግዚአብሔር ይርዳን ብሔራዊ ነገራችን ላይ አንደራደር የውስጥ ጉዳያችን የሚፈታ ነው ከዚህ ጋር አብሬ ልናገር የምፈልገው ወገኖቼ አፍሪካውያን ወንድሞቻችን በገዛ ሀገራቸው ባሪያ ሆነው የራሳቸውን ውሃ ቀርተው መጠጣት አቅቷቸው ገዝተው በሚጠጡበት ዘመን ኢትዮጵያ በሊግ ኦፍ ኔሽን ፊት ቆማ የአፍሪካ ጠበቃ ነበረች ሲሆን በዚያው ከፍታ ከፍ ማለት ይሻለን ነበር ነገር ግን ወርደን ኢትዮጵያዊ መሆን እንኳን አቅቶ ወርደን ኢትዮጵያዊ ሆነን መቀጠል አቅቶ ሲሆን ከፍ ብለን በዘለቅ ካልሆነ ደግሞ ኢትዮጵያ ሆነን በቆም የአፍሪካ ህዝብ ጠበቃ የነበርን እኛ በማንነታችን በሃይማኖታችን እየተባላን ሀገራችንን እንዳንጎዳ ጥንቃቄ ያስፈልገናል እግዚአብሔር ይርዳ በሀገር ጉዳይ እንተባበር በኢትዮጵያ ጉዳይ እንተባበር ብናኝ አባራዎች ተጠራቅመው ተራራ ይሰራሉ ትናንሽ ጀረቶች ተደምረው ትልቅ ወንዝ ይሆናሉ ፖለቲካ ጋር እንዳትወስዱብኝ አፍያ ብቶ ነው ተደምሮ ያልኩት ወገኖቼ ትናንሽ ጅረቶች ተሰናስለው አንድ ላይ ሆነው ትልቅ ውሃ ይፈጥራሉ ትልቅ ባህር ይፈጥራሉ ትናንሽ ክሮች ተገምደው እብድ ዝሆን ያቆማሉ እኛም ኢትዮጵያውያን ለሀገራችን ጉዳይ አመለካከታችን እንዳለ ወገኖቼ የምናስበው የምንለው የነገር እንዳለ ሆኖ ፖለቲከኞቻችንና ሀገር የምትመሩ ደግሜ ልበል የነገውን ምርጫ ስታስቡ የነገዋን ሀገር እንዳትጎዱ
የነገውን ምርጫ ስታስቡ ፖለቲከኞቻችንና የሀገር መሪዎች የነገውን የመጪውን ምርጫ ስታስቡ መጪውን ትውልድ የሚጎዳ ስራ እንዳትሰሩ ላሳስባችሁ ወዳለሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ይባርክ። አባይ የኛ ነው። ግድቡን እንጨርሰዋለን። የማንን ተጽኖ አያስቆመንም። አባይ ማለት ታላቅነት ማለት ነው። አባይ ማለት ታላቅነት ማለት ነው። ኢትዮጵያ ሀገር አባይ ትባላለች። ኢትዮጵያዊነት ለዘላለም ይኖር። ከዚህ በላይ አላበዛባችሁ አልፈልግም። እግዚአብሔር ይስጥልኝ። እሺ አንድ ጊዜ ወንድማችን መፈክሩን ከማሰፈው ከማሰማው ወዲህ ሁላችንም ፕሬዝዳንት ዶናልድ ትራምፕ resign no Ethiopia is not for sale. Ethiopia is not for sale. Donald Trump resign no. Donald Trump resign no. Ethiopia is not for sale. Ethiopia is not for sale. እሺ ወንድማችን ይከተላል አመሰግናለሁ። With your ignorance and reckless remarks.
And what does he mark? Nile is a common resource for common use. Not just for Egypt alone. Only ignorant think. Only ignorant think. Hydropower dam. Stop water from flowing. ለትግራይ ህዝብ ምንድን ነው የሚሰማን ከዚህ በኋላ? ዋስትናችን የትግራይ ህዝብ ምንድን ነው ከፈደራል መንግስት? የትግራይ ወጣት ለውጥ ፈላጊዎች እንግዲህ ብልጽግና ደጋፊዎች ትግራይ ብልጽግና ደጋፊ የሁሉ ለውጥ ደጋፊ ከመንግስት ምንድን ነው ኃላፊነታችን? ምክንያቱም እስካሁን ትግራይ ውስጥ ከፍተኛ ወጣት ሲያስወርብናቸው መንግስት ምንም ያግዘን አልቻለም። ፈንቅላችሁ ብልጽግናናችሁ የተባሉ ትግራይ ውስጥ ከፍተኛ ወጣት በግፍ የታሰሩናቸው ኃይለ ኪሮስ ታፈረ እንኳን አሁን አይተናል ዛሬ ሲጠጉ ለቀውታል። አስረውስ ከዛሬ በራሳቸው ፍላጎት ምንም እንዳሁን ለቀውታል። አሁን ምንድን ነው የሚያሳየው? ያረና አማራር ማለት ነው። አሁንስ ወዴት ነው የምንሄደው? የፌደራል መንግስት ብርጋዴር ጀነራል ጀማል መሐመድ ተመልከቱት እንግዲህ ብርጋዴር ጀነራል የሰሜን ዞን ነው የሎጂስቲክ ወደዛ ተመድበው ከሄዱ ናቸው እንግዲህ ጀነራል መሐመድ ከኤርፖርት ተመልሰዋል። የትግራይ ወጣት ለፌደራል መንግስት በምን አቅማችን ነው አሁን ምንደግፈው? ምንስ መተማመኛለን ከዚህ በኋላ? አሁን የፌደራል መንግስት አስፈላጊ እርምጃ መውሰድ አለበት። አከተመ ሀገር ነው የተወረረው። በአሸባሪዎች የትግራይ ህዝብ ተወርሯል ብቻ ሳይሆን አደጋ ውስጥ መግባቱ ግልጽ ሆናል። መከላከያ ሰራዊት ትግራይ ውስጥ የማይገባ ከሆነ የትግራይ ህዝብ ዋስትና ያለው ትግራይ ተገንጥላለች ማለት ነው። ከዚህ በኋላ የትግራይ ህዝብ አደጋ ውስጥ ነው ያለነው። የፌደራል መንግስት ዋስትናችን ምንድነው? አስቸኳይ መፍትሄና እርምጃ በ24 ሰዓት ውስጥ ያስፈልጋል። አሁን ሰዓት ሰብድ የለን ሰው የለን ወይ ለማለት ወስነናል። አሁን የትግራይ ወጣቶች ለውጥ ፈላጊ ወጣቶች በሙሉ በጣም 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 ተደናግጠናል። ምክንያቱም ደስታችን ሁሉ ነበር ያጨለመው። ጀነራል እንግዲህ ይሄዳሉ ብለን እና ጀነራል በየደስ ሲዩም ይሄዳሉ ብለን በአገር በርግጠኝነት ሆነ የተናገርንበትን አሁን መንግስት ተመልሷል ብሎ ሲነግረን ምንድነው ምናምነው? ምንድነው ማስተማመኛችን? እንግዲህ ቅድም እንደተናገርኩት የምስራቅ ድል በሰሜን እዚህ ደገማል ሁሉ ብዬ ነበር። ጀነራል በላይ ሲዩም የሰሜን እዝ ሆኖ ተሾሞ ነበር። ከአራቱ ከተሾሙት የሎጂስቲክ እነዚህ አራት የተመደቡት ዛሬ እንግዲህ ጀነራል ጀማል መሐመድ ነበር የሄዱት። ጀማል መሐመድ ከአየር ፕላኑ ተመልሷል። ምን ማለት ነው ይሄ? እንደ አንድ መንግስት እንደ ፌደራል መንግስት በዛውም የኢትዮጵያ መከላከያ ሰራዊት አንድ ከፍተኛ ባለስልጣን የሚያክል ከኤርፖርት መመለስ ከሀገሩ ወደ ሀገሩ መንቀሳቀስ የማይችልበት ደረጃ ላይ መድረስ የመከላከያ ሰራዊታችን ምን ውስጥ እንደሆነ አሁን በአስቸኳይ መንግስት ምንም አያስፈልግም። አስፈላጊው እርምጃ መውሰድ አለበት ወይ ደግሞ በግልጽ አቅም የለኝም ማለት አለበት። ይህ ነው ምን ጠይቀውኛ ለመንግስት። የፌደራል መንግስት የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን የመጨረሻው ሌቨል ላይ ነው ያለው። ወጣቱ የትግራይ ወጣትም ትግስታችን በጣም አክትሟል። ምክንያቱም እዚህ በኋላ በወሬ አይደለም እንፈልገው አስፈላጊ የሆነ እርምጃ መወሰድ አለበት። እነዚህ 10 የማይሞሉ የዘቤተሰብ ስብስብ በትግራይ ህዝብ ደም መጫወት የለባቸው። አስፈላጊው ደግሞ ኦፖዚሽን ተወስዶ እነዚህ ሰዎች መወገድ አለባቸው። ምንም ልምምጥ አያስፈልግም። የትግራይ ህዝብ አደጋ ውስጥ መሆኑ ግልጽ ሆኗል። አንደኛ የትግራይ ህዝብ ከዚህ በኋላ ለዶክተር አብይ ያለው መንግስት ታማኝነቱ ዜሮ ሌቭል ሆኗል። በቃ ያለን እምነት ዜሮ ሌቭል ላይ ነን። ምን ሆነው የዛሬውን ምርምጃ አስቸኳይ መፍትሄ ካላመጣ ለዶክተር አብይ መንግስት ያለ ታማኝነት ከዚህ በኋላ እምነታችን ተሸርሽሮ ይወርዳል ማለት ነው። ምክንያቱም እንደ ኢትዮጵያ ካልታየን መንግስት እንደ መንግስት ትግራይ ክልል መጠበቅ ካልቻለ በዛው የመከላከያ ሰራዊት ወደ መቀለ ተልኮ እዛ መንገድ ላይ መመለስ ማለት እንደ ሀገር ኢትዮጵያ በታሪኳ ከፍተኛ መጥፎ አሻራ እንደሆነ ይሄ የፌደራል መንግስት ሊያውቀው ይገባል። የኢትዮጵያ ህዝብ አሁን እናሳልፈው መልከት ማላው የኢትዮጵያ ህዝብ ከኢትዮጵያ መንግስት ከመከላከያ መንግስት ጋር ከመከላከያው ጋር በመሆን ህዋት እየሰረገው ሽብር
ሁላችን ልናወግዘው ይገባል። ይሄ የትግራይ ህዝብ ችግር ብቻ አይደለም። ትግራይ ከኢትዮጵያውነቱን ያሸሽት ያለውን መላው የኢትዮጵያ ህዝብ አሁን ላይ ነው መቆም ያለበት። አንድ ክልል አንድ ህዝብ እንደ ህዝብ አንተ ኢትዮጵያ አይደለም ብላ አፍራዋለች ውሃት አስራዋለች። የቁም ስረኛ ውስጥ ያለው ይህ ህዝባችን የፌደራል መንግስት ጫና መፍጠር አለበት። ከጎም ከፌደራል መንግስት ጋር በመሆን አስፈላጊው እርምጃ እንዲወሰድ ሁሉም ኢትዮጵያውን ሐላፊነቱ እንዲወጣ መልእክቴን አስተላልፋለሁ። ተስፋችን በጣም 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 ተመዋጧል። የመጨረሻ ለብል ላይ ደርሰናል። የፌደራል መንግስት የዶክተር አብይ መንግስት እምነታችን ምንድነው? ለለውጥ ፈላጊዎች ከዚህ በኋላ ዋስትናችንስ ምንድነው? አንድ ጀነራል የሚያክል ከኤርፖርት መመለስ ማለት መንግስት እንደ መንግስት ሐላፊነቱ ምንድነው መወጣት እንዲያለበት? አሸባሪ ህወሓት በግልጽ አሸባሪ መሆኑን አውጃል። የኢትዮጵያ መከላከያ ሰራዊት ብርጋዴር ጀነራል ጀማል መሐመድ እንግዲህ የሰሜን እዝ ሁለት ሽሞ ሲላክ ምክትል ሁለት ሽሞ እንግዲህ ከኤርፖርት መልሷቸዋል። ይህ ስርዓት በግልጽ አሸባሪ ነው፣ ለመከላከያ እንኳን አልታዘዝም ብሏል። ለጠቅላይ ሚኒስትር ብቻ አይደለም አልታዘዝም ያለው፣ አሁን ለኢትዮጵያ መከላከያ ሰራዊት አልታዘዝም ብሏል በግልጽ። ይህ ነው እንግዲህ የኢትዮጵያ መከላከያ ሰራዊት ከፖለቲካ ከብሔር የጸዳ የሀገር መከላከያ ዋስትናችን ነው። ይህን መከላከያ ነው እንግዲህ አናስገባም እያለ ያለው ይህ የአሸባሪ ቡድን። አስር ለማይሞሉ ስብሐት ነጋ፣ ጌታቸው አሰፋ፣ አባይ ፀሐዬ፣ ስዩም መስፍን፣ እነዚህ ለማይሞሉ ተፈርቶ እስከ መቼ? እነዚህ እንዳይሞቱ ተብሎ የትግራይ ህዝብ ይለቅ ይሙት? ይህንን ኦፕሬሽን በመምራት ሙሉ ኃላፊነት ይወስዳለሁ። የፌደራል መንግስት ብቻ ይህንን አደርጋለሁ ብሎ ይጥራን፣ ገብተን እርምጃ መውሰድ እንችላለን። ሙሉ ኦፕሬሽን እንሰራለታለን። አሁንም ምንም መለማመጥ አያስፈልግም። የፌደራል መንግስት በአስቸኳይ የትግራይን ህዝብ አለሁልህ እንዲለን እንፈልጋለን። ናይ ትግራይ ህዝቢ ኣብዚ ሕጂ እዋን ናይ ፌደራል መንግስቲ ድምፂ ክንሰምዕ ንደሊ ኢና። ናይ ፌደራል መንግስቲ ኣብ ትግራይ ህዝቢ ዝተኸበርካ ዶክተር ኣብይ ኣሕመድ ኣብ ትግራይ ህዝቢ ጎኒ ምዃንካ ተስምዐሉ ሕጂ ለማዓንቲና ለማዓንቲ እያ። ምንም ግዜ ክናወሓ የድልየናን። ህዝቢ ትግራይ ክሳብ ሕጂ ድረስ ናትካ ተስፋ ብምግባር ክንሕልው ፀዊዕና ኢና። ተስፋና ንስኻ ከምቲ ነበርካ ሙሉእ ብልፅግና ትግራይ እናደገፍና ንፈንቅል እናለዓልና ዓብይ ስራሕ ክንሰርሕ ሄድና። ህዝቢ ትግራይ ናይ ዶክተር ዓብይ መንግስቲ ናይ ድጋፍ ክጫፍ ክሳብ ጫፍ እናደገፈ ዝመፀ ህዝቢ እዩ። እዚ ህዝቢ ግን ለማዓንቲ ዓብይ ውርደት ይገጢምዎ ዘሎ ከም መንግስቲ ንዓኻ ዘለዎ ክብሪ ክጠራጠር ተገዲደሉ ማለት እዩ። ሕጂ ዘለና ኣማራፂ ዶክተር ዓብይ ከም መንግስቲ ሓላፍነትካ ክትውፃእ ይግባኣካ። ህዝቢ ትግራይ ኣብ ጎንኻ የ ክትብለና ንደሊ። ዝተኸበርካ ጠቅላይ ሚኒስትር ዶክተር ዓብይ፣ ዝተኸበርካ መከላከያ ናይ ኢትዮጵያ ሰራዊት፣ ኣብዚ ሕጂ እዋን ህዝቢ ትግራይ ናትኩም ድሕንነት የድልየና እዩ፣ ናትኩም ውሕስና የድልየና እዩ። ንህዝብና ኣለናልኩም ክትብልሉ ሰዓት ሕጂ እያ። ንህዝቢ ትግራይ ኣብዚ ሕጂ እዋን ኣለና ኣብ ጎንኻ ትብልሉ ናይ ቁርፂ መዓልቲ ሎማዓንቲ እያ። እዞም ኣሸባርቲ ዓለታውያን ጉጅለ ንጀነራል ናይ ሰሜን እዝ ኮይኑ ምክትል ሰላኸ ብርጋዴር ጀነራል ጀማል መሐመድ ካብ ኤርፖርት መሊሶም ኣለዉ። ነዚ ዝምምላሶም ብፅቡቅ ክንሪኦ ኣይንድልን። እዚ ማለት ዓሌታውያን ጉጅለ ትግራይ ከም ኢትዮጵያ ክደፉ ዋደልዮም ኣለዉ፣ እንዳገንፁ ንናዮም ዘለዉ፣ ካብ ኢትዮጵያውነትና የርሕቆና ከም ዘለዉ ፌደራል መንግስትን መከላከያ ሰራዊት መላው ናይ ኢትዮጵያ ህዝቢ እዚ ክሰምዓልና ንደሊ። ይህን ንማስተላለፍ ምንሰልፍ ኣሁንም ግልፂ ነው። የኢትዮጵያ ህዝብ፣ የኢትዮጵያ መከላከያ ሰራዊት፣ የተከበሩ የሚኒስትር ምክር ቤቶች በሙሉ የትግራይ ህዝብ እንደ ህዝብ ከኢትዮጵያውነቱ እየተገፈተረ መሆኑ ዛሬ ግልጽ ሆኗል። የሀገር መከላከያ ሰራዊት ወደ ኢትዮጵያ እንዳይገባ፣ ወደ ትግራይ ክልል ለዛውም የኢትዮጵያ የሆነችው ዋና ከተማ መቀሌ የሆነችው እንዳይገባ የአሸባሪው የህወሓት የጎጥ ቡድን የአንድ አካባቢ የተደራጁ ቡድኖች ከኤርፖርት በመለስ የትግራይ ህዝብ ከኢትዮጵያውነታችን እንድንሸሽ ከፍተኛ ክህደት ፈጽመውብናል። አሁን ምክር ቤቱ አስቸኳይ ስብሰባ ወስኖ የትግራይ ህዝብ አለሁልህ እንዲለን የኢትዮጵያ የምክር ቤት አባሎችና የጠቅላይ ሚኒስትር አመራር የመከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት የኢትዮጵያ ህዝብ አለው የምትሉብን ሰዓት አሁንና አሁን ነው። ይህን መላው የኢትዮጵያ ህዝብ ሸሪ አድርገው መላው የኢትዮጵያ ህዝብ ይስማው። ይህ አሁን ኢትዮጵያ ትግራይ እንደ ኢትዮጵያ ሳትሆን እንደ ሀገር አድርገዋት ገንጥለዋታል። በዚህ ሰዓት ከዚች ደቂቃ ጀምሮ ትግራይ ክልሉ ሳይሆን ሀገር ሆናለች ማለት ነው። በአሸባሪዎች ተገንጥላ ከኢትዮጵያ ወጥታለች። ይህ በኢትዮጵያ ታሪክ ዛሬ ቀን ትግራይ ራሷን ሀገር የሆነችበትና ለኢትዮጵያ ህዝብ ይህ ከፍተኛ አደጋ መሆኑ የኢትዮጵያ ህዝብ በአንድነት ቁመን አሸባሪ ህወሓት
የምንታገልበት የትግራይ ህዝብ ከአሸባሪ ህወሓት ነፃ የምናወጣበት ትግራይ የመላው የኢትዮጵያ ህዝብ መሆኑን የምናስመሰክርበት ቀን ነው። የትግራይ ህዝብ አሁንም ትግራይችን ያሰላለፍ ነው። መላው የትግራይ ህዝብ የኢትዮጵያን ህዝብ ድምጽ ይፈልጋል። አሸባሪ ህወሓት የግለሰቦች ቡድን ያንዳ አካባቢ የተደራጀ ቡድን የትግራይ ህዝብ ኩልና ያላችሁ መሆኑን አሁንም በግልጽ ማስመር እንፈልጋለን። እንግዲህ አሸባሪ ህወሓት ከዚህ በኋላ ትግስት ያስፈልግም። የትግራይ ህዝብ ህልውና አደጋ ውስጥ ነው ያለው። አሸባሪ ህወሓት ትግራይ ከኢትዮጵያ አሽቶናል። ዛሬ ትግራይ ሀገር አድርጓታል በግድ። ትግራይ ክልል መሆን አቀርቷ ትግራይ ከኢትዮጵያ ተነጥላለች በዛሬ ሰዓት። ይህ ነው በትግራይ ህዝብ አሁን የሚታየው ያለው። ትግራይ ራስዋን ሀገር እንደቻለች አሳይተዋል። አሸባሪ ህወሓት 10 የማይሞሉ የጎጥ ቡድኖች ትግራይን ገንጥሏል በዛሬ ቀን። ይህ በኢትዮጵያ ታሪክ ጠዋሳ ታሪክ መሆኑ መላው ኢትዮጵያ ህዝብ ሊያውቀው ይገባል። የፌደራል መንግስት መለማመጥ አያስፈልግም። አስፈላጊው እርምጃ መወሰድ አለበት። የኢትዮጵያ ህዝብ ከመንከላከያ ሰራዊታችንና ከኢትዮጵያ መንግስት ጋር በመሆን የትግራይ ህዝብ ከገንጣይ አስገንጣይ ወንበዴ ነፃ የውታበታበት ቀን ዛሬና ዛሬ መሆኑን እናረጋግጣለን፣ አክትመናል። እኔ የትግራይ ተወላጅ ኢትዮጵያዊ ነኝ። አሁንም ነገ በኢትዮጵያዊነት ያልደራደርም። የትግራይ የገባችበት የመገንጠል የገንጣዮች ወንበዴዎች አደጋ ውስጥ ያለችበት ህወሓትን ለመምታት የሚደረገው ማንኛውም እርምጃ የመከላከያ ሰራዊታችን፣ የኢትዮጵያ መንግስት፣ የኢትዮጵያ ህዝብ የሚወስደው ሙሉ ድጋፌን እገልጻለሁ። ኢትዮጵያዊነት ከዘር በላይ ነው። የትግራይ ህዝብ ከኢትዮጵያ አንሸሽም። ትግራይ ኢትዮጵያዊነታችን አያጣላንም። አዎ ተጋሩ ነን፣ ኢትዮጵያዊ ነን። አክሱማውያን ኢትዮጵያዊነታቸው አይደራደሩም። አጋሜ ኢትዮጵያዊነታቸው አይደራደሩም። እንደርታ ኢትዮጵያዊነታቸው አይደራደሩም። ተንቤን ኢትዮጵያውያን ናቸው። ወልቃይት ኢትዮጵያውያን ናቸው። ይህን ህዝብ ነው እያስካደን ያለው ከኢትዮጵያዊነት የጎጥ ቡድን። መላው የኢትዮጵያ ህዝብ የትግራይ ህዝብ ይገባበት አሁን አረንቋ ለማውጣት ሁላችንም በአንድነት ልንቆም ይገባል። አከተመ። ትግራይ ከዚች ሰዓት ጀምሮ በአሸባሪው በገንጣይ ወንበዴው ህወሓት ሀገር አድርጓታል፣ ከኢትዮጵያ ገንጥሏታል። ይህ የመላው ኢትዮጵያ ህዝብ ሊያውቀው ይገባል። ለዚህም አሁንም ደግመዋለሁ፣ አዲሱ የሰሜን እዝ ምክትል አዛዥ የሆነው የተመደቡት ብርጋዴር ጀነራል ጀማል መሐመድ ዛሬ መቀለ አሉላ አባነጋ አውሮፕላን ማረፊያ ከደረሱ በኋላ እንዲመለስ ተደርጓል። በህወሓት በእነዚህ በጎጠኛው ቡድን የጸጥታ አካላት ይህን ለመከላከያ ሰራዊትም ራሱን የቻለ ትልቅ ውርደት ነው። አሁን በአስቸኳይ የፌደራል መንግስት አስቸኳይ መፍትሄ እንዲሰጠን እንፈልጋለን። ይህ ዜና ውሸት ነው እንዲልን ሁሉ እንፈልጋለን። ብርጋዴር ጀነራል ጀማል ተመለሰ የሚለው የፌደራል መንግስት ውሸት ነው እንዲልን ሁሉ እንፈልጋለሁ። በእውነት ይህን ማመን ሁሉ አልፈልግም። እኔ ብርጋዴር ጀነራል ጀማል መሐመድ ከኤርፖርት ተመልሷል የሚለው በፍጹም አልቀበለው። እንደ ትግራዋይ ኢትዮጵያዊ ይሄ በፍጹም እንደ ሀገር ተቀባይነት የሌለው፣ እኔ በፍጹም አልቀበለውም ይሄን። ለዚህም ጀነራሉ አሁንም የህይወት መስዋዕትነት መክፈል አለባቸው። እውነት ተመልሰው ከሆኑ አሁንም መሄድ ነው ያለባቸው። ለሀገራቸው መሞት ነው የሚገባቸው እንጂ በኤርፖርት ተመልሰው ልናያቸው አንፈልግም።